ይህ አደባባይ የህዝብ አደባባይ ነው። ግልጽ ምንግር ማለት ነው አቋማ ከሆነ እኔ አቋማን ከሚደግፉ የጴንጤ ሰባኪዎች የመጀመሪያው ነው የመጀመሪያው ያ ቦታ የኦርቶዶክስ ነው በቃ አለቀ። ምህረታ ተጠቀቅ ወንድሜ ነህ የክፉ ቀኔ ነህ በጣም ወድነ ተጠንቀቅ። ያ ቦታ የኦርቶዶክስ ነው ወደድክም ጠላህም ማለት ነው። አዲስ መረጃ ፓስተሩ ታስረዋል። ፓስተር ቢኒያም ሽታይ በፖሊስ ለጥያቄ ተፈልጋል በሚል በአሁኑ ሰዓት በፖሊስ ጣቢያ እንደሚገኙ ታውቋል። ፓስተር ቢኒያም ሽቴ በመስቀል አደባባይ ጉዳይ አቋማቸውን በግልጽ ማሳወቃቸው በፖሊስ እንዲያዙ ምክንያት እንደሆነም ከቅርብ ቤተሰባቸው ያገኘነው መረጃ ያመለክታል ይላል ክርስቲያን ፕሮሞሽን። ዛሬ ማለዳ ልጆቻቸውን ወደ ትምርት ቤት ይዘው እንደወጡ ነው በጸጥታ አካላት ለጥያቄ እንደሚፈልጉ ተነግሯቸው ወደ ፖሊስ ጣቢያ ያመሩት። በአሁኑ ሰዓት ወደ ፖሊስ ጣቢያ ከገቡ ከሁለት ሰዓት በላይ ሆናቸዋል ይላል። ይህን መረጃ ያገኘነው ከክርስቲያን ዜና ወይ ደሞ ኒውስ ነው። ዘገባው የተሰራው ከ3 ሰዓት በፊት ነው። ይህን ፕሮግራማችንን ስናጠናክር ፓስተር ቢኒያም ሽታይ ቀደም ሲል ያያችሁትን ቪዲዮ ወይ ደግሞ በቪዲዮ ላይ ያሉ ፓስተር ናቸው ለብቻቸው ማለት ይቻላል ወጥተው የመስቀል አደባባይን ጉዳይ በግልጽ አስረድተው መስቀል አደባባይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሆነና ጴንጤውም ይሁን ሙስሊሙ የራሱ መንግስት የሰጠውን ቦታ ተጠቅሞ የራሱ ማምለኪያ አደባባይ እንዲሰራ የተናገሩ ሰው ናቸው። ይህንንም እንግዲህ አስመልክቶ የአዲስ አበባ ፖሊስ በቁጥጥር ስር አውሏቸው ዛሬ እንግዲህ እስር ቤት እንደተገኙ ታውቋል። ይህም መረጃ እንግዲህ በሰፊው እየተዘዋወረ ይገኛል። እንግዲህ ለፓስተር ቢኒያም ሽታይ ይቅርታ ባጭር ጊዜ ተለቀው ወደ ቤተሰቦቻቸው ይመለሳሉ የሚል ተስፋ አለኝ። በዚሁ ተያይዞ እንግዲህ ችን ሳምንት ማለት ይቻላል የመስቀል አደባባይ ጉዳይ በሚገርም ሁኔታ ተካሮ ጴንጤውንና ኦርቶዶክሱን ብቻ ሳይሆን ኦርቶዶክስን እርስ በርስ ከፋፍሎ እያነታረከ እያነጋገረ ይገኛል። በዙሪያ ላይ ያጠናክርንላችሁ የዛሬው ፕሮግራም እንግዲህ መምህር ምረታብና መምህር ዘመድኩን በቀለን እንመለከታል። እንግዲህ ምረታብ ትላንትና ስለ ቦሌው ጉዳይ እንደዚህ ብሏል። በፌስቡክ ያሰፈረው ነው ይሄ ታሪክ በቦሌ ይላል። እግዚአብሔር ይመስገን ኦርቶዶክስ ተዋህዶ የምትሆነው መርጠህ ሳይሆን ተመርጠ ነው። መታደል ነው። ከምንም በላይ ምንም ቃላት የማይገልጣት እምዬ ተዋህዶ ምንኛ መታደል ነው። እግዚአብሔር ኃይማኖታችንና ሀገራችንን ይጠብቅልን ይላል። እንደዚሁም በሌላ ጽሑፉ ይሄንን ፎቶ ሼር አድርጎ ይከተላል። እኛ ኃይላችን እግዚአብሔር ነውና ገና እንደ በራሽዋ እንበዛለን። እግዚአብሔር ይመስገን የእውነት እንደዛሬው ደስ ብሎኝ የሚያቅ አልመስል ይያለኝ ነው። የኦርቶዶክስ ልጅ በመሆኔ እኮራለሁ በማለት እነዚህን ፎቶዎች ሼር አድርጓል። መምህር ዘመድኩን እንግዲህ መምህር ምረታብን ይወነጅሏል። ምን ይያለ ነው የሚወነጅለው? ምረታብ በብልጽግና የተመረጠ ህብረተሰቡን ለማዘናጋት የተመረጠ መቱ የተወለደ ጎንደሬ ኦሮምኛ የሚችል ጎንደሬ ነው። ስለዚህ እውነት እሱ ለኦርቶዶክስ ቤተክርስቲያን የሚታገል ሳይሆን በውስጣችን ተቀምጦ ለብልጽግና የሚያገለግል አስተማሪ ነው እንጂ እውነተኛ አስተማሪ አይደለም በማለት ይወነጅሏል። መምህር ዘመድኩን ቀጥሎም ምረታብ የብልጽግና ካድሬ ነው እንጂ ለእውነት የሚታገል አይደለም በማለት
ሰሞኑን እንግዲህ ማስተንቀቂያ ዘል ቪዲዮዎችም ሰርቶበታል ጽሁፎቹንም አጋርቷል ብዙ ሲዘዋወር ከነበሩት ቪዲዮዎች መካከል እስቲ ይሄንን ተመልከቱ ከቪዲዮ በኋላ እንግዲህ ትላንትና አስተማሪ ወይ ደግሞ መምህር ምረት አብ በቦሌ መድኃኒዓለም ታሪካ የሆነ ፕሮግራም አዘጋጅቶ ነበር እንደው ተጠር መጣ የማይገኝበት ይሄንን በጣም ትልቅ የሆነ ጉባኤ አድርጎ ነበር ዋንኛው ጉባኤው እንግዲህ ይሄንን የመስቀል አደባባይን ጉዳይ ባለቤትነት ይመለከታል ያንን አስመልክቶ እንግዲህ የተከፈቱ መናን በግንባር ቀደም ተገኝቶ ነበር ጉባኤው በጣም ትልቅ ጉባኤ ነበር በዚህ ጉባኤ ላይ እንግዲህ መመርመረታ አብይ ተለያዩ መልእክቶች አስተላልፏል የተለያየም ነገር ተናግሯል አሁን በአንዳንድ ቦታዎች ላይ በደብረ ዘይት በሆሳና ጥምቀት እንዳይከበር ተብሏል ስለዚህ መመናኑ የእምነቱ ተከታይ እንዲያክሲል አሳውቋል በዋነኝነት ግን እዚህ የመስቀል አደባባይን ጉዳይ አንስቶ ህብረተሰቡን መመናኑን አወያይቷል እንግዲህ ይሄንን ውይይት ነው መምህር ዘመድኩን የቅርብ ወዳጁ መምህር ዘመድኩን በቀለ ነጭነጫን የመስቀል አደባባይ ጉዳይ የኦርቶዶክስ ቤተክርስቲያን በደል በዚህ አይነት ጉባኤ አይፈታም መረታብ ያደረገ ያለው ህብረተሰቡን ያነቃ ሲሆን ያነቀ ያደነዘዘ ይገኛል እንግዲህ መምህር ዘመድኩን ቀጥሎም መምህር ምረታብ በጃዙር ለብልጽግና እየሰራ የሚገኝ ግለሰብ ነው በሚል ወንጅሎታል ረዘም ያሉ ጽሁፎችም እንደዚሁም ቪዲዮዎችን ሼር አድርጎ ስለ ጉዳዩ በገጹ እንደዚሁም በመረጃ ቲቪ አሳውቋል ማለት ነው መምህር ዘመድኩን በቀለ በዚህ ምክንያት እንግዲህ መመናኑ ግራ ተጋብቷል ምኑ ጋር ነው ያለው እነቱ የሚለው ማለት ነው ረዘም ያሉ ጽሁፎች ሼር አድርጓል እንደዚሁም ትላንትና ይሄ ፕሮግራም የቦሌ መድኃኒዓለም ከመደረጉ በፊትም አንድ ቪዲዮ ለቆ ጓደኛውን አስፈራርቶ ነበር ቪዲዮው እንደሚከተለው ይቀርባል ከዚህ ቪዲዮ በኋላ እንግዲህ መምህር ምረታብን በረጅም ጽሁፍ ፕሮግራሙ ከተጠናቀቀ በኋላ በዚህ መልኩም መምህር ዘመድኩን ጽሁፉን አቅርቦ ያለውን ነገር ተችቷል ጎበዝ እንዲህ አይነት ጉባኤ ሺ ጊዜ ተደርጓል ሺ ጊዜ አልኩ ለሺ የገጠር አብያተ ክርስቲያናት የሚበጋ ጧፍ በብላሽ አንድዶ በዝማሬ ስም ጨፍሮ ዘልዝሎ ልብን ድክም አድርጎ ከመመለስ በቀር ለቤተ ክርስቲያኒቱ ምንም ጠብ ያለ ነገር አላመጣም አያመጣም አባዬ ወፍ የለም ስለ መሬት ላይ የተዋዶ ልጆች እየታረዱ ነው አብያተ ክርስቲያናት እየወደሙ ነው በሆሳና በደብረ ዘይት ወይ ደግሞ ቢሾፍቱ በመለኮዛ ጥምቀት አይከበርም መሬት ላይ ያለው ሀቅ ሌላ ነው በእነ ምህረታብ አደረጃጀት አልባ ዲስኩር ወይም ግዚያዊና ፋይዳቢስ ያልተጠና ወይ ሆይታም በብዛት ግርግር እደግመዋለሁ ምንም ጠብ የሚል ነገር አትጠብቅ በስሌት እንጂ በስሜት ምንም አታመጣም ሩቅ ሆኖ በለው ውቀጠው የተዋዶ ልጅ እንዳትፈራ ማለት ለውጥ አያመጣም አደረጃጀት ተቋም ዛሬው ነው ዛሬ ጉባኤው ላይ የተገኙት ወጣቶች አንዳቸውም በእጃቸው ብዕር አልያዙም የማስተዋሻ ደብተርም አልያዙም የመድረኩም አላማም አይታወቅም በመስቀል አደባባይ ጉዳይ ተብሎ የተጠራ ጉባኤ እልል በሉ አጨብጭቡ ሲል ወጣቶችን ሲያስፎክር አምሽቶ ነው የበተነው ሰላማዊ ሰልፍ ይሁን ጉባኤ አይታወቅም የመጣው ወጣት ባክኗል አንዳንዶች ግርግሩን በስልካቸው ለመቅረጽ ካደረጉት ጥረት በቀር አንዳችም ፍሬ ነገር አልነበረበትም እስቲ ስለምን ተመካከራችሁ እስቲ ንገሩኝ በቃ ይሄ ነው የምክክር ጉባኤ የተባለው በቃ ይሄ ነው በመገናኛ ቅዱስ ገብርኤል ቤተክርስቲያን ተደብቆ ቆይቶ ተከበበ ከበቡኝ ብሎ ቀውጦ ህዝቡን በእልህ በስሜት ግልብጥ አድርጎ
በአካባቢዎቹ ታጅቦ አደባባይ አስወጣው። በቀሄኖ ታሪከኛ የተባለው ጉባኤ አቅጣጫም ሳይስቀምጥ ሳይመካከርም እንደተለመደው ምንም ቁም ነገር ፍሬ ሌለው ከአንጀት ጠብ የማይል ዲስኩር ሲደሰኩር መፈክርና ለማምሸት ነበር ግፊያው። ዋይ ዋይ ታው በዘመነ ኮሮና ችቦ መስሎ ለመሽማመት ነው በቃ ጉባኤው። እንደተለመደው ጧፋ ብርቶ ፎቶ ተነስተ ስለ ቤተክርስቲያን ሳይመከርም ሳይመካከርም ተበተነ ማለት ነው አይደል? እንግዲህ ጥምቀት ደረሰም አይደል? አዎ የኮሮና ዜና ጣሪያ ሲነካ ይሉኝማ። አሁን ነው ፌስቡክን ማየት። አሁን ጉባኤው ላይ የዋሉትን ማለት ነው። ጠላት ነካክቶን አበዛን ምድርን ከደናት እንደ ምድር አሽዋ እንደ ሰማይ ኳክብት በዛን ተዋዶ በራች ደመቀች አትችሉንም ሲሉንም ያመሻል። ቱ ምን አለበሉኝ ከመረታብ ጀምሮ ሁሉም የሚፖስቱት ከዚህ አልፍም አቤት ስናመር ብላብላ። አንዳቸውም ዛሬኮ የተማርነው ትምርት ብለው የተማሩትን ትምርት መልሶ ላልሰማ በቦታው ላልነበረ ሰው አይነግሩትም። መጀመሪያ ከተረት አስሬ አጨብጭቦ እልልበሉ እዚህ ጋር ወንዶች እልልበሉ ሴቶች ጭብጨባ ያንሳል ይያሉ መድረኩን የሚመሩት መእመኑን እኛን በቀጥታ ምንከታተለውንም ሲያዝጉን ከመምሸት በቀር መሬት ላይ ያለው ታንክ ያዘ ነው። ይህ የሚፈታው በመቆጣ አይደለም። በዛሬው ሰበካ ስንት ሰዎች ንሳ ለመግባት ወሰኑ? ስንቶች ስጋ ደሙን ለመቀበል ወሰኑ? ስንቶች ለማስቀደስ በሰንበት ትምህርት ቤት በመዋቅር ውስጥ ለመመዝገብ ወሰኑ? መጀመሪያ ስለ ንሳ ትምህርት ለመስጠት አስተማሪው ንሳ መግባት አለበት እኮ። ስለ ጾም ለማስተማር መጾም አለበት እኮ። ጠርሙስ ውስኪ እየጨለጡ ዊድ እያጨሱ ጫት እየቃሙ የሚያስተምሩ መምህራን ወንጌሎች በየትኛው ሞራላቸው ስለ ንሳ ያስተምሩ? እሱ በተመቻቸ ሀገር ተቀምጦ ሳይቀድስ ሳይስቀድስ መመኑ እንዴት ያስቀድስ? ውስጣችንን ለማጥራት ገና ዶሴውን እንበረብራለን። እናም ይሄ ምንም የማንቂያ ደውል አይደለም፣ ይሄ የማነቂያ ደውል ነው። ቤተክርስቲያንን የማንቂያ መመናን በስሜት አጥዞ የማስተንፈሻ ወሬ ብቻ የሆነ የምድረ ዱቄት ምድረ ቀዳዳ ዘራፊ ወፍፌ መፈንጫ መድረክ ብቻ። ከአንድ ጉባኤ 300 ሺህ ብር አበል የተቀበልክ እንዲታት ተገብጃል አከተመ። መንጫጫት መብት ነው፣ እኔም እንጫጫለሁ። ማሳሰቢያ ማናቸውንም አይነት ስድብ ከፒጂ ላይ አላነሳም። እንደፈለጋችሁ መቦትረፍ ትችላላችሁ። ታሪካዊ ስድባችሁንም በክብር አስቀምጥላችኋለሁ። እኔ ግን አልፋታም። ፍሬን እንያዝ በስሌት ስሜት እንጂ በስሜት አናሸንፍም አከተመ። ዘመድኩም በቀለ ነጭ ነጫን ጽሁፉ ላይ እንግዲህ እንደተረዳችሁት እንደዚሁም ቪዲዮ ላይ የመመር ዘመድኩን ይያለ ያለው ነገር ምንድነው? መመር ምረታብ ማደንዘጃ ፔንኪለር ነው እንጂ መፍትሄ አይደለም። እየሰራ ያለው ለመንግስት ነው ለህብረተሰቡ አይደለም። እንደዚሁም ደግሞ እስከ 300 ሺህ ብር በዚህ አይነት ሰበካዎች ላይ እንደውላብል እንደ አገልግሎቱ ይከፈለዋል። ስለዚህ ገንዘብ እየሰራ እንጂ መመናኑን ያዳና አይደለም። እንደዚሁም ደግሞ አሁን ያደረገ ያለው ነገር ለቤተክርስቲያኗ መፍትሄ አይሰጥም በማለት ነው እየተከራከረ የሚገኘው። መፍትያችንን በዚህ መልኩ አይደለም ምናገኘው በሌላ መልኩ ነው ያለ ነው እንግዲህ ዘመድኩን በቀለ። ብዙ መመናን በሁለቱ አታካራ መካረር ግራ ተጋብቷል። ምኑ ጋር ነው እነት ያለው የሚለው ብዙዎቻችን ግራ ጋብቷል። ለማንኛውም አሁን ነገሩ ተካሮ እዚህ ደርሷል። የአደባባይ ጉዳይ እንግዲህ እንደዚህ ተካሮ ቀጥሏል። በዚህ ዙሪያ ላይ አደባባይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ብሎም ያስተማረውን የፕሮቴስታንት ፓስተር ያው እንደነገርኳችሁ የአዲስ አበባ ፖሊስ ትፈለጋለ ብሎ አስሮታል። ዛሬ እንግዲህ በሰፊው ይሄ መረጃ የተዘዋወረ ይገኛል። ነገ እንግዲህ አዳነች አበቤ ከንቲባ አዳነች አበቤ እንደው ቃላቸውን አክብረው ወይ ደግሞ ያው አባቶች ናቸው አባቶች ሊሆኑ ይችላሉ እንደሰማሁት ከሆነ የከንቲባ አዳነች አበቤ ቤተሰቦች አባቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ እንደሆኑ ሰምቻለሁኝ። እንዲሁም ዘመዶቿ አክብራ እንግዲህ ያው ሉሳ ተጋባ ምትገኝና መፍትሄ የምትሰጥ ከሆነ ነገሩ ባጭሩ ይቀጫል ብያስባለሁኝ። ግን ጉዳዩ ትንሽ እየተካረረ ነው የሚገኘው። አንዳንዶች እንግዲህ
ፖለቲካዊ ይዘት እንዳይዝ በዚህ ባውን ባለበት ችግር ላይ ሌላ ችግር እንዳያመጣ ሰዓት ላይ ቤንዚን እንዳይጨምር እንድንተነቀቅ ያሳስቡ ይገኛሉ። ተስፋዬ ምንድነው ከስሜት ወጥተን በተክርስቲያኗም እንደዚሁም አዲስ አመስተዳደር ጉዳዩም በዘዴ በብልሃት ይዞት ወደ ሌላ ነገር ሳይሻገር መፍትሄ ይሰጣል የሚል እምነት አለኝ። ለምን እቺን ክፍተት ተጠቅመው ያው ፖለቲካ አጀንዳቸውን ለራመዱ የሚፈልጉ ብዙ አካላት ስለሚገኙ መንግስት መጠንቀቅ አለበት። የሃይማኖት ጉዳይ እጅግ ሴንሲቲቭ እና አስቸጋሪ ጉዳይ ነው። ለማንኛውም በዚህ አደባባይ ዙሪያ ላይ የነበረ መረጃ ይመስላል። አዲስ አበባዎችን ሼር ሰብስክራይብ ላይክ በማድረግ እኛ ቤተሰብ ይሁኑ። እስቲ በጉዳዩ ላይ ጻፉልኝ እና ወይበት መፍትሄን ፈልግበት። ደግሜ እስከማገኛችሁ ድረስ በጤና በሰላም ቆዩኝ። ኢትዮጵያችን ለዘላለም ለሁላችን ትኑርልን።